የሽግግር ፍትህ በአንድ ሀገር ህዝቦች ዘንድ ፍትህን በማስፈን መተማመንና ዘላቂ ሰላምን ለማምጣት እንደሚያግዝ በጅባራ ዩኒቨርሲቲ የህግ መምህር ተናገሩ። ለመሆኑም የሽግግር ፍትህ ከመደበኛው የፍትህ ስርዓት በምን ይለያል? በጅባራ ዩኒቨርሲቲ የህግ መምህሩ በዚህ ጉዳይ ላይ ከማማነሽ ገኔ ጋር ቆይታ አድርገዋል። እንከታተል። አንድ ሀገር በውስጣዊም ሆነ በውጫዊ ምክንያቶች ጉልህ የሆነ የሰብአዊ መብት ጥሰት ሲያጋጥም፣ ጦርነት፣ ጭቆናና ግጭቶች ሲገጥሟት፣ ከነዚህ ችግሮች ወጥታ የነበሩትን ጥፋቶች በማከም ወደ ሰላማዊ የዲሞክራሲ ስርዓት የምትሸጋገርበት ሂደት ነው የሽግግር ፍትህ። የሽግግር ፍትህ በህዝቦች መካከል መተማመንና ዘላቂ ሰላም ለመፍጠር ሁሉንም የሚያሳትፍ የህግ ተጠያቂነት፣ ፍትህ፣ እርቅና ካሳ ጭምር የሚያካትት ነው። የሽግግር ፍትህ ከመደበኛው የፍትህ ስርዓት የሚለየው ተቋማዊ ሽግግር ጭምር የሚያመጣ በመሆኑ ነው ይላሉ በእንጅባራ ዩኒቨርሲቲ የህግ መምህር ደሳለው ታደለ ከአሚኮ ጋር በነበራቸው ቆይታ። መደበኛ የፍትህ ስርዓት በዋናነት ተጠያቂነትን ማስፈን ብቻ ላይ ወይም ደግሞ የህግ የበላይነትን ማስከበር በቀዳሚነት የሚሰራ ሲሆን፣ የሽግግር ፍትህ በአንጻሩ ከተጠያቂነት ባሻገር አንዳንድ ጉልህ ያልሆኑ የወንጀል አይነቶች ተሳትፎ ያላቸውን ሰዎች በይቅርታና በምህረት በማለፍ የነበሩ ወይም ደግሞ በጦርነቱ ተሳትፎ የነበሩ ማህበረሰቦችን በእርቅ እና እውነትን አውጥቶ በመሰነድ ለወደፊት ደግሞ እነዚህ አይነት ችግሮች እንዳይከሰቱ ምንድን መደረግ አለበት በሚለው ኮሚኒቲ ሴንተርድ ወይም ደግሞ ህዝብን ያማከለ ውይይት በማድረግ የመፍትሄ አቅጣጫ የሚያስቀምጥ አጠቃላይ ሂደቱ ደግሞ ተቋማዊ ሽግግር ሁላ የሚያመጣ በመደበኛው ተቋማዊ ሽግግር ሊቀጥል የማይችል አዲስ የሆነ በህብረተሰቡ ታማኝነት ያለው ተቋም ተመስርቶ በዛ አግባብ የበፊቱን የሚያከም ቀጣይ ደግሞ እነዛ ችግሮች፣ እነዛ ጭቆናዎች፣ እነዛ ጦርነቶች ተመልሰው እንዳይመጡ መፍትሄ ለማበጀት ሰፋ ባለመንገድ ወቅታዊ የሆነውን ችግር ብቻ የሚያርም ስርዓት ነው ማለት ነው። የሽግግር ፍትህ ህዝቡን በተለያዩ ጉዳዮች ላይ በሰፊው በማሳተፍ የመፍትሄው አካል እንዲሆኑ የሚያደርግ ስርዓት ስለመሆኑም የህግ መምህሩ ያብራራሉ። በመሰረታዊነት የመፍትሄ ሀሳቡን የሚያቀርቡት የደረሰባቸውን ችግር ዘርዝረውት የሚሉት ምን መሆን አለበት ቀጣይ፣ ምክንያቱም በዚህ በዚህ ምክንያት ነው አሁኑ ችግር የተፈጠረው፣ ቀጣይ ይህ ችግር እኛ ይህን ድርሻ ከወሰድን፣ መንግስት ይህን ኃላፊነት ከወሰደ ቀጣይ ችግሩ ሊከሰት አይችልም የሚለውን የመፍትሄ ሀሳብ ጭምር የሚያነሱት ማህበረሰቡ ወይም ደግሞ በተለይም የጉዳቱ ሰለባዎች በመሆናቸው ከታች ወደ ላይ ነው የሚባለው ከዚህ አንጻር ነው። የሽግግር ፍትህ በኢትዮጵያ በተለያዩ ጊዜያት ተጀምሮ የነበረ ቢሆንም አሰራሩ ላይ በነበሩ ጉድለቶች ምክንያት ውጤት አለማምጣቱን ነው መምህሩ የሚያስረዱት። ለምሳሌ የደርግ መንግስት ኃይለስላሴ መንግስት እንትን ሲል በወቅቱ የነበሩ ኢቨን የወሎን ረሃብ ጭምር መንስኤ ናቸው የተባሉ መኳንቶች እና ሹመኞች ምርመራ እንዲጣራባቸው ኮሚሽን ተቋቁሞ ነበር። ነገር ግን ከዛ በዘለለ ይሄ መንግስት ያጠፋውን ብቻ የሚመለከት ሆኖ ስለተገኘና ገና ምርመራውም አጣሪ ኮሚሽኑ በምርመራ ላይ ያለ 50 የሚበልጡ እንትኖች ላይ እርምጃ የተወሰደ በመሆኑ አሰራር ክፍተት ነው ውጤታማ ሳያደርግ የቀረው ማለት። ስለዚህ አስፈላጊነቱ ሳይሆን በምን መንገድ ነው ሊተገበር የሚገባው። በተመሳሳይ የኢህአዴግ መንግስትም የደርግን መንግስት እንትን ብሎ ሲመጣ ተመሳሳይ የደርግ ባለስልጣናትን ተጠያቂ የሚያደርግ በህግ ብቻ። ግን ችግሩ የነበረው አሁን የዛኔ ለምሳሌ ሌሎች ከደርግ ባለስልጣናት ውጭ በተለያዩ ታጣቂ ቡድኖች የተፈጸሙ የወንጀል ድርጊቶች ነበሩ፣ ህዝቡ ይህን ያውቃል። ግን እነሱን በሚመለከት የተደረገ ተጠያቂነትም የተለያየ እርቅ እንትንም አልነበረም። ስለዚህ ያ በመሆኑ ምክንያት ሁሉን አቀፍና አካታች ሳይሆን በመቅረቱ ምክንያት እንዲሁም ደግሞ ተጠያቂነትን ብቻ ማትኮር ልክ እንደ መደበኛ የፍትህ ስርዓት ብቻ የተደረገ አይነት ስለሆነ ውጤታማ ሳይሆን ቀርቷል ማለት ነው። አሁን ላይ በኢትዮጵያ በሂደት ላይ ያለውን የሽግግር ፍትህ ፖሊሲ ሁሉም የድርሻውን በመወጣት ውጤታማ እንዲሆን መደገፍ ይጠይቃልም ተብሏል።